ለልብ ይናገራል እኔም ለልቡ አወራለሁ በመገኘቱ ሁልጊዜ ደስታለሁ እሱ ይስቃል እኔም አብሬው ስቃለሁ ውዴወደኛ እኔም ውዴን ወደዋለሁ ለልብ ይናገራል እኔም ለልቡ አወራለሁ በመገኘቱ ሁልጊዜ ደስታለሁ እሱ ይስቃል እኔም አብሬው ስቃለሁ ወደኛ እኔም ወደን ወደዋለ ለልብ ይናገራል እኔም ለልቡ አወራለ በመገኘቱ ሁልጊዜ ደስታለ እሱ ይስቃል እኔም አብሬ ቃለ ወዴ ወዴ ያ እኔ ወዴ ወደዋ ወዴ ወዴ ያ እኔ ወዴ ወደዋ ለልብ ብዙ ሲ ለልብ ይናገራል እኔም ለልቦ አወራ ደስታለው እሱ የሳቀነው እኔም አብሬ አለው ወዴ ወዴያ እኔም ወዴን ወደዋለው ለልብ ይናገራል እኔም ለልቡ አወራ ጋራ በለውና ውስጥ መኖር ነው አንተ ደግሞ ከ
ተምነው አንተ ደግ ፊሊፕራክቲ ለቦኒ ማሚ ማሽካ ፋራ ባራሪያ ኢየሱስ ዋናይ ኢየሱስ ዋናይ ኢየሱስ ዋናይ ለፕራካሲ ካባራ ባያ የ2017 ቅዴ አንተን ዋና ማረጌ ነው ኢየሱስ ዋናይ ኢየሱስ ዋና አንደኛ ቅዴ አንተን አንደኛ ማረግ ነው ሁለተኛ ቅዴ አንተን አንደኛ ማረግ ነው ሶስተኛ አንተን አንደኛ ማረግ ነው ኢየሱስ ዋና ሆነለ ኢየሱስ ኢየሱስ ዋናዬ ኢየሱስ ዋናዬ ለተከው ማቼ በምንም ኢየሱስ ዋናዬ ለባራባ ያሪያቦ ሪባባባባባባባዬ ቀኖቼን ዋጣቸው ወራቶቼን ሁረሳቸው አመቴን ሁረሰው አንተ ዋናው ልባቸው የለኝም ጌታ ሆይ አንተ ነህ ቅዴ አንተ ነህ አላማዬ አንተ ነህ ቪዥኔ ራእይ አንተ ነህ ግቤ አንተ ነህ እፈልግሃለሁ ሁልጊዜ ጋራ በመገኘት መኖር ነው አንተ ደግሞ ከሌለ በቃ እኔ እንደውም መኖር ማለት ካንተ ጋራ በመገኘት መስጠም ነው አንተ ደግሞ ለራ ያና ራ ኢየሱስ ዋና ኢየሱስ ዋና አላማዬ አንተን ማየት ነው የ2017 አላማዬ ክብርህን ማየት ነው ጸሎቴ ክብርህን ማየት ነው ንዝንዜ ክብርህን ማየት ነው ገና በፍለቀው ደሰበ ላገኝ ነው በቃ መሰለኝ 2017 ገና በፍለቀው የሆነ ሽታ እየሸተተኝ ነው ላገኝ ነው ደግሞ መሰለኝ ገና በፍለቀው ደሰበ ለራት ለረሳ አንዴ
ነሳ ለግማን ባለፈ ባንተ በራስ እደሰታለሁ ኮኮተ ወድህና በዚያው ከርማ ካንተ ጋር የቆየ አንተን የሰነባበተ ሌላ ሰው ይሆናል ጠረንህ ለምዶ ሩቂደ በርሽታው ጌታ እኮ ነው ይላል በብዥታው እሱ አይደለም ካንተ ጋር የቆየ አንተ የሰነባበት ሌላ ሰው ይሆናል ደረኔ ክሉቅለ በብዥታው እሱ አይደለም ይላል ጌታኮነ አንተ ለካ አንተ ለካ ያለኸው ባደይ አንተ ለካ አንተ ለካ ያለኸው አንተ ለካ ዋጋለው አንተ ካልከበር በህይወቴ ደስ ይበል ተደላለ ላሞጋክስ ዛሬ ምን ዋጋለው ምን ዋጋለው አንተ ካልከበር በህይወቴ ከፍደ አንተ ደስ ይበል እንጂ አንተ በኔ ላይ ና እንጂ አመልክሃለሁ እስከ ለዘላለም አንተ በኔ ተደላለን እንጂ አመልክሃለሁ እስከ ለዘላለም ኖርልሃለሁ እስኪ አንተ ጀምር በኔ መኖር እኔ አለው መኖር ላቁ እስኪ አንተ ጀምር በኔ 2017 እቅዴ ነው እኔ አለው መኖር ላቁ እስኪ አንተ ጀምር በኔ መኖር እኔ አለው መኖር ላቁም ውድ ያንተ ጀም በኔ እኔ አሉ መኖር ላቁም እስኪ ያንተ ጀም ንግ ሙላኝ ደግመ ሙላኝ የክብር ረሃባ ረሃብ አለብኝ
የኢየሱስ መንፈስ በእኔ ላይ አለ ይታወቀኛል ይሰራብኛል የጌታ መንፈስ በዚህ ቤት አለ የክብር መንፈስ በዚህ ቤት አለ ይታወቀኛል ይቀባኛል ነኝና የክብር ሀብተኛ ነኝና ጽድቅን የሚራቡ እነሱ ብፁዓን ናቸው ይጠግባሉና ሙላኝ ደግመ ሙላኝ የክብር ረሃብ አለብኝ የክብር ረሃብ ንካኝ ዛሬም ንካኝ ረሃብ አለብኝ ተዘጋጁ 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 ፈጽሞ እንደ ቀድሞ አልሆነም ፈጽሞ እንደ ቀድሞ አልሆነም ክብሩ አግኝቶኛል ህይወቴ ተለወጠ ፈጽሞ እንደ ቀድሞ አልሆነም አገልግሎቴ ፈጽሞ እንደ ቀድሞ አይሆንም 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 ፈጽሞ እንደ ቀድሞ አይሆንም መንፈሱ አግኝቶኛል ሰውነቴ ተለወጧል ፈጽሞ እንደ ቀድሞ ፈጽሞ እንደ ቀድሞ አልሆነም ፈጽሞ እንደ ቀድሞ አይሆንም ኢየሱስ አግኝቶኛል ቤቴ ተለወጧል ፈጽሞ እንደ ቀድሞ ለጌታ ታላቅ ልልታና ጭብጨባ ሰላም ቅዱሳን በእግዚአብሔር ሰላምታ ሰላም ላችኋለሁ እንዴት ናችሁ ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተክርስቲያን ግንባታ የህንፃ ግንባታ ያዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የሥራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ እግዚአብሔርን ቤት የምትወዱ የእግዚአብሔር ቤት ሥራ የኔ ቤት ሥራ ነው ብላችሁ የተነሳችሁ ባለፈው 136 ኮሎኖች እናቆማለን ብለን ያቀረብነውን የቤተክርስቲያን የህንፃ ግንባታ ሥራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል፣ የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮሎኖች መካከል 71 ኮሎኖች ዛሬ ቆመው የምታዩት የቤቱ ሥራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የሥራ ደረጃ ዛሬ ደግሞ የምታዩት የሥራ ደረጃ ላይ ደርሷል። አሁን የቀረን 65 ኮሎን ብቻ ነው። ስላቭ ሞልተናል፣ ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮሎኖች ቆመው 71 ኮሎኖች ቆመው አሁን ደግሞ የቀረን 65 ኮሎን ብቻ ነው። ለዚህ ለ65 ኮሎን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮሎን ዋጋ 25000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለ ጠግነቱ መጠን እንደባረካችሁ እናንተም ደግሞ ለቤተክርስቲያን እጆቻችሁን ተዘረጉ ዘንድ የእግዚአብሔር እጅ መገለጫ ተሆኑ ዘንድ ዛሬም ጥሬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም ባርካችኋለሁ። ስራው እየሄደ ነው፣ ስራው እየተከናወነ ነው። ይሄው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ መነግራችሁ የስራው 55% አልቆ የቀረችን 45% ናት። ይሄንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን
ትውልድ የሚያመልክበት ታጋንንት ስርዓት ሰው ነጻ የሚወጣበት ብዙ በሽተኞች የሚፈወሱበት ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ በጣም ብዙ ሰዎች ነጻ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ። የወንጌል ማህበርተኛ እንሁን። ወዳችኋለሁ። ተባረኩ። ዛሬ ይሸራ